የደቡብ ክልል 15 ሚሊዮን ብር እና የአይነት ደግሞ 5 ሚሊዮን ብር ድጋፍ ለሶማሌ ክልል አደረገም። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው እንደተናገሩት ድርቁ ከእንስሳት አልፎ ሰውን እየጎዳ ስንረዳ በሀሳብም በተግባርም አለን ባይነትን ለማሳየት ያደረግነው የመጀመሪያ ዙር ድጋፍ ነው ብለዋል። የሶማሌ ክልል ርዕሰ መስተዳደርም አቶ ሙስጠፌ መሐመድ በበኩላቸው የተደረገውን ድጋፍ ለወቅታዊ ችግር መፍቻ ከመሆን ባሻገር የደቡብ ክልል ለክልሉ ሕዝቦች ያለውን ፍቅርና በጎ ከጎን መቆም ያሳየበት ነው ብለዋል። የገጠመውን የድርቅ አደጋ ሰፊና ከባድ በመሆኑ መደጋገፍ ይጠይቃልን ብለዋል። ያጋጠመ ችግር አለ። በዚህ ችግር በፈጣሪ እርዳታ የምንሻገረው ነው የሚሆነው። ለተወሰነ ጊዜ ፈተነን ይሆናል፣ ፈጣሪ ማይጨክንብንም። ይሄንን የፈተና ጊዜ ለማለፍ ደግሞ ህዝቦች መተባበር ይኖርብናል። ስለዚህ ዛሬ ይሄ ድርቅ ከከብት አልፎ ሰው እየጎዳ መሆኑን ስንሰማ በጣም ውስጣችን አዝነዋል፣ በጣም ተሰምቶናል። ብዙ የረባ ነገር እንኳን ባናረግ ፈጣሪ እርዳችሁ ከጎናችሁ ነን ብለን የህዝባችንን ስሜት እናጋራችሁ ብለን መንግስታችንን ባለው አቅም ከናንተ ጎን መሆኑን ለማሳየት በሚል ነው ይሄን የአመራር ቲም እዚህ የተገኘው። በዋነኛነት የመንፈስ አንድነታችንን ለመግለጽ ነው። ባለን አቅም ደግሞ የተወሰነ ድጋፍ ብናደርግ ብለንም ድጋፍ ለማድረግ ይዘን መጥተናል። ይሄ የመጀመሪያ ዙር ድጋፋችን 5 ሚሊዮን የሚሆን በአይነት ግዢ አድርገን ጭነን በአሁን ሰዓት ወደዚህ ከማምጣት በዛ በኩል ወደ ችግሩ ወደ ተባባሰባቸው ክልሉ አካባቢዎች እንዲጓጓዝ እያደረግን ነው ያለ ነው። ከዛ በተጨማሪም ደግሞ እዚህ አካባቢ አመራሩ ክፍተቱን እያየ እንዲሞላ ትንሽም ካገዘው በሚል ደግሞ ተጨማሪ 15 ሚሊዮን ብር በካሽ ይዘን መጥተናል። በድምሩ 20 ሚሊዮን ብር የመጀመሪያ ዙር ድጋፍ ለማድረግ እዚህ ተገኝተናል። እንዳልኩት ከገንዘቡ በላይ በመንፈስ አብረናችሁ ነን። የህዝባችን ችግር የኛም ችግር ነው። በሁሉም አካባቢ ያሉ ችግሮች ከተባበርን መፍታት እንችላለን የሚል መልእክት ለማስተላለፍ በማሰብ ነው እዚህ የተገኘ ነው። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በበኩላቸው የተደረገው ድጋፍ ለወቅታዊ ችግር መፍቻ ከመሆን ባሻገር የደቡብ ክልል ለክልሉ ህዝቦች ያለውን ፍቅርና ከጎን መቆም ያሳየበት ነው ብለዋል። የገጠመው የድርቅ አደጋ ሰፊና ከባድ በመሆኑም መደጋገፉ ይጠይቃል ነው ያሉት። በድርቅ ለተጎዱት ያደረገው ድጋፍ በጣም የሚያስደስት ነው በእውነቱ። በጣም በጣም ደስ ብሎናል። ከገንዘቡ በላይ ዋናው ነገር የኛ ህዝብ ነው ብላችሁ አስባችሁ እናንተም ሳይተርፋችሁ በርካታ ችግሮች እንዳልከው ተፈጥሯዊም ሌሎች ከልማት ጋር የተያዙ ችግሮችና ክፍተቶች እንዳሉ እንረዳለን። ስለዚህ የሀገራዊ አጠቃላይ ሁኔታውንም ስለምንረዳ በዚህ ጊዜ መታችሁ 20 ሚሊዮን ለሶማሌ ክልል መደገፋችሁ በእውነቱ ከፍተኛ አገራዊ አጋሪነት የህዝብ ለህዝብ ትስስርን የሚያጠናክር ስራ ነው ብለን እናምናለን። የሶማሌ ህዝብ እናንተ መምጣት፣ ከእናንተ በፊት የነበሩ ክልሎች መምጣት፣ ከእናንተ በኋላ የሚመጡትም የሚያስተላልፉት መልእክት ከገንዘቡ በላይ ህዝባችን ናችሁ፣ በችግር ጊዜያችሁም አጠገባችሁ ነው፣ ከእናንተ ጋር ነን። ይሄ ደግሞ በእኛ በኩልም እናንተ ጋር የሚደርሰው ነገር የፈጠር ነገር ስንደርስ ያን አይነት ስሜት በእናንተ አካባቢ ባሉ በደቡብ ባሉ ህዝቦችም ይፈጠራልና ትክክለኛ መቀራረብና አገራዊ አንድነት ከማጠናከር አንጻር ከገንዘቡ በላይ ያለው ፋይዳ የጎላ ነው ለማለት ነው።